ምናልባት ህዋት በዘዴ የአማራውን ህዝብ ለማጥፋት ያቀደው ነው ብሎ ድምዳሜ ላይ መድረስ ይቻላል ወይስ የአማራው ህዝብ ሬዚስታንት ስለሆነ ስለተጋፈጠው ከጊዜ በኋላ ያመጣው ጥቃት ነው ወይስ አቅዶ እንግዲህ ማኒፌስቶ ላይ አለ አማራን ህዝብ ጠላት ብሎ አቅዶ ነው ትግልም የገባውና እንደዛ አይነት አማራውን ህዝብ ሙሉ በሙሉ ለማጥፋት እቅዳለው ብሎ መደምደም ይቻላል ሙሉ በሙሉ አማራ ካልጠፋ የትግራይ ሪፐብሊክ አይኖርም ወይም የትግራይ ህዝብ አይኖርም ብለው ነው የሚያስቡት። አማራ ትክክል ግን እንደዚህ ብለው በትክክል ነው ጽፈውታል። ምንም ብዙ ጊዜ በየመድረኩ የሚናገሩት ነው እንትን እንደ ህግ ነው እንደ ሙሴ ህግ። ይሄን የትግራይ ህዝብን አይመለከትም ምናልባት ህዋቶችን ይመለከታል። ህዋቶችን ነው እኔ ከትግራይ ህዝብ ጋር ህዝብ እንደ ህዝብ ሄዱና አማራን አጥፉልኝ ብለው ይላካቸው ህዝብ የለም። በነገራችን ላይ ራሳቸው በራሳቸው ተነሳሽነት የሆነ ቡድን ነው ተጠያቂ መሆን ያለበት በዛት ቀጥተኛ የሆነ ተሳትፎ ያለው ነው እንጂ ህዝቡ አይደለም። ህዝቡ ልጠይቃችልም ምክንያቱም በጃቸው ላይ ሄዱ ነው የሚሉት የማዘዝ ስልጣንም የላቸውም ህዝቡ። ህዝብ ስንል ብዙ አይነት ሰዎች አሉ። ስለ ፖለቲካው ስለሚካሄደው ነገር ምንም እውቀት የሌላቸው እነዛም ሁሉ አንድ ላይ ጽፍ ልቀል ጠይቃችልም። ነገር ግን የህዋት ዋን አላማው የትግራይ ሪፐብሊክ መሰረታለው ነው አንሳሱ። የትግራይ ሪፐብሊክ ለመመስረት ሲያስቡ እንቅፋት የሚሏቸው ነገሮች በዙሪያቸው ያስባሉ። ከነዛ እንቅፋቶች መካከል አንዱ ዋናው አማራ ነው። አማራን ጨቋኝ ብሔር ነው ብለው ተነሱ። የትግራይ ጠላት ነው ደመኛ ጠላት ነው የሚሉት አማራ የትግራይ ደመኛ ጠላት ነው የአማራ ብሔር የአማራ ህዝብ ስለዚህ መጥፋት አለበት ነው። አማራ ካልጠፋ የትግራይ ሪፐብሊክ አይመሰረትም ወይም እነሱ አንኖርም ብለው ያስባሉ። ይሄ እነሱ አስተሳሰብ ነው። ስለዚህ አማራን ማጥፋት አለብን ብለው ተነሱ። አማራን ለማጥፋት ማንኛውም ነገር ያደረጉ ነው አድርገዋል። ለምሳሌ አማራን ማጥፋት ማለት እንግዲህ አንዳንድ ሰዎች አማራ ብዙ ቁጥሩ ብዙ ስለሆነ አማራን ማጥፋት አይቻለም አማራን ገሎ መጨረስ አይቻለም እንደዚህ የሚሉት ነገር አለ። በአለም ላይ ትንሽ ሪሰርች ማድረግ ነው። ብዙ የጠፉ ህዝቦች አሉ ራሳቸው መታገል ባለመቻላቸው አንድ ላይ ባለመሰባሰባቸው ምን እየተደረገባቸው እንዳለ ባለማወቃቸው የጠፉ ህዝቦች አሉ። ስለዚህ ወያኔ አማራን ለማጥፋት 100 አመት አቅዶ ተነሳ። 100 አመት ያቀደው በ100 አመት ውስጥ ትግራይ ንገነባለው አይደለም። በ100 አመት ውስጥ ማድረግ የሚችሉት አማራን ማጥፋት ነው። 100 አመት ይወስዳል ሲያስቡት አማራን ለማጥፋት። አማራን ማጥፋት ወይንም ኢንሲግኒፊካንት ማይኖሪቲ ነው ከተቻለ ማጥፋት ካልተቻለ ኢንሲግኒፊካንት ማይኖሪቲ። ለዛ ነው መሬቱን በሌሎች ክልል አዋሳኝ ያሉትን ለሌሎች ክልሎች ሰጥተዋል። መሬቱን በእነሱ ድንበር ያለውን ወስደዋል። ነገ ከነገ ወዲያ ጎንደር ከፊል ጎጃም እና ከፊል ወሎ የነሱ ነው። ሸዋን ምናልባት የቀረችውን ሸዋ ዲል የሚሰጡት አካል ይኖራቸዋል። ስለዚህ እነሱ አማራን ማጥፋት ነው አላማቸው። ለዚህ ነው የህልውና ትግል የምንለው። አማራት ይህንንም ማስረጃ ማስደገፍ ይቻላል። ህዋት እንዲህ አይነት እቅድ እንዳለው ከድርጊቶቹ ነው። አንደኛ በፕሮግራም ደረጃ እንደዛ በፕሮግራም ደረጃ ጽፎታል። አንደኛ ሁለተኛ በተለያየ ጊዜ ሰዎች የሚናገሩት ቪዲዮዎች እያንዳንዱ ሰው እጅ ላይ አክሰሲብል ነው። ሌላው በስራ የሚሰሩት እንዲሁ በስራ የሚያደርጉትን ስታይ ለምንድን ነው አማራን አንደኛ አገር ውስጥ ካሉ ብሔረሰቦች ከሁሉም ጋር አጣልተው ሁሉም ድንጋይ እንዲወረውርበት እያዘጋጁት ወይም አዘጋጅተውት ነው ያሉት? ማንኛውም ቦታ ከማንኛውም ብሔረሰብ ድጋፍ እንዳያገኝ ከለላ እንዳያገኝ መደበቂያ እንዳያገኝ አድርገውታል። በጎረቤት ብቸኛ የአማራ ምናልባት የሚደረግበትን ጭቆና በመቃወም ወታደራዊ ጥቃት ወይም ወታደራዊ እንትን ሊያደርግ የሚችልበት በር የሱዳን በር ነው። የሱዳንን በር ዘግተውታል። በማንኛውም ኮስት ዘግተዋል የሱዳንን በር። ይሄንን አድርገዋል። በውስጥ አማራውን ከፍተኛ የሆነ ድህነት ውስጥ ጨምረውታል። ህዝቡ እግዚአብሔር ያመጣብኝ ነው ብሎ የሚያስብ አለ ያንን ድህነት። ነገር ግን በቀጥታ የወያኔ እጅ ነው ህዝቡን ድህነት ውስጥ የጣለው። ህዝቡ ድሃ ሲሆን አይማርም። ካልተማረ ኢኮኖሚው ኮምፒታንት አይሆንም ወይም ተወዳዳሪ አይሆንም በኢኮኖሚው በቅጥርም በለው በማንኛውም ሁኔታ። ስለዚህ ድሃ ህዝብ ይሰደዳል። እንደገና መሬቶቹ እየተቆረሱ
የተወሰደበት በየጊዜው ከሚኖርባቸው ክልሎች እየተፈናቀለ ይሄ ሁሉ በሎንግ ተርም ያማራውን ቁጥር መመናመን ነው የሚያመለክተው። የተመናመነ ሄዶ አሳም ፖይንት insignificant minority ይሆናል። insignificant minority ሆነ ማለት በኢትዮጵያ ፖለቲካዊ እና ኢኮኖሚያዊ ህይወት ውስጥ ምንም አይነት ተሳትፎ አይኖረውም ማለት ነው። ያ ማለት ደግሞ የሚፈልጉትን አጀንዳ ያሳካሉ ወይም የትግራይ ሪፐብሊክ መመስረት በነገራችን ላይ የትግራይ ሪፐብሊክ እንመሰርታለን ሲሉ አሁን የሚታየውን ክልል ብቻ ወይም ድሮ የነበረውን ክፍለ ሀገር ብቻ አይደለም። ከአማራ ከፍተኛ የሆነውን መሬት ራሱን ጎንደርን ጨምሮ ከፊል ጎጃምን ጨምሮ ያሉትን ቦታዎች እና ከፊል ወሎን ይዞ ያ ማለት ነው ትግራይ ማለት። ያን ሁሉ ይዘን ህዝቡን አጥፍተን ህዝቡ እንዲኖር ፈቅደንለት ሌላ የትግራይ ወይም ሌላ ኢምፓየር እንገነባለን ቢሉ መልካም ነው። ህዝቡ ቢኖር ህዝቡን አጥፍተው ነው እነሱ። ስለዚህ አማራ ካልጠፋ ያ ሊሆን አይችልም። ከፖለቲካ ስልጣን ሽሚያ ውጭ ነው የነሱ እንትን። የፖለቲካ ስልጣን አማራ የፖለቲካ ስልጣን ይሻማናል ምናልባት ነገ ስልጣናችን ይቀማናል አይደለም። እኛ ለምናስበው ለወደፊቱ ህልም እንቅፋት ነው። ስለዚህ መጥፋት አለበት ነው። ከዚህ የተነሳ የአማራ ህዝብ ትግል የህልውና ትግል ነው እንላለን። ለመኖር የሚደረግ ትግል የስልጣን ጥያቄ አይደለም። የኢኮኖሚ ጥያቄ አይደለም። ከጭቆና ነጻ የመውጣት ጥያቄ አይደለም። እነዚህ በሁለተኛ ደረጃ የሚታዩ ናቸው። አንደኛ ደረጃ መኖር አለበት ህዝቡ መኖር አለበት። ከኖርክ በኋላ ነው መጨቆንህ ወይም እኩል የሆነ ፍትሃዊ የሆነ ስርዓት፣ የተሻለ የትምህርት እድል፣ የተሻለ ኢኮኖሚ፣ የተሻለ ሁኔታ የምትፈልገው መኖር ከተረጋገጠ በኋላ ነው። አማራ መጀመሪያ መኖር አለበት። ሊያጠፋው የተነሳ አካል አለ። ብዙ በውጭም በውስጥም ያሉ ጥርስ እንዲነክሱበት ተደርጓል። አማራ ጥሩ ስም የለውም። እነሱ ከሰሩት ፕሮፓጋንዳ የተነሳ በውጭ ድሮ ወዳጆቻችን የነበሩ ህዝቦችና አገሮች እንኳን ጥሩ ስም የላቸውም። የአማራን ችግር ሊሰሙ አይፈልጉም። ለምን? ከፍተኛ የሆነ የማጠልሸት ስራ ስለተካሄደበት። ስለዚህ ይሄንን ሁሉ በውጭም በውስጥም የሚሰሩት በመጨረሻ ማድረግ የሚፈልጉት ህልም ስላለ ነው። ያ ህልም አማራውን ቁጥሩን ማሳነስ ወይንም ማጥፋት ስለሆነ ነው። ስለዚህ ያንን ለመቀልበስ ነው እኛ የህልውና ትግል እናደርጋለን ምንለው። ለመኖር የሚደረግ ነው። ለመኖር ስትነሳ ደግሞ ማንኛውንም የትግል አማራጭ ትጠቀማለህ፣ ማንኛውም ነገር ታደርጋለህ። ስለዚህ ወያኔ አማራን ማጥፋት ዋና አላማው ነው። እንዲያውም አንድ የሚባል አባባል አለ፣ ወያኔ ትግራይን ካለማው አማራን ያጠፋው ይበልጣል የሚባል አለና የኛ ትግል የህልውና ነው። ለመኖር የሚደረግ ነው። ለመኖር የሚደረግ ትግል ነው የምንልበት ምክንያት መኖራችንን አደጋ ውስጥ የሚጥል አካል ስላለ ነው። መኖራችን አደጋ ውስጥ ወድቋል። በየትም መልኩ ማምለጥ አችልም። እንደገና ኢትዮጵያ የድሮ ስርዓት ናፋቂ ይሉሃል። ስልጣን ለምንድን ነው አማራ ስልጣን ማይዘው? እናንተ መቼም አትመለሱም ይሉሃል እኮ እናንተ ወደ ስልጣን ምናምን። ለምንድን ነው ለኢትዮጵያ ኮንትሪቢዩት የምናደርገው ነገር አለን እኛ። አገር ከተባለ የድርሻህን ያህል ማግኘት አለብህ። አማራ ለምንድን ነው ስልጣን ማይዘው? ኢትዮጵያን ስልጣን ማይዘው ማን ምን ስለሆነ ነው የሚከለክለው? ስለዚህ ሌላ ችግር አለ ማለት ነው። ለዘላለሙ አማራ ወደ ስልጣንም ሆነ ወደ የኢኮኖሚ ብልጽግና እንዳይመጣ የምትታገለው ከሆነ ሌላ አላማ አለህ ማለት ነው። ከፖለቲካ የዘለለ ነው። አማራን እየታገሉት ያሉት ከፖለቲካ በዘለለ ሁኔታ ነው። አማራን መታገል የፖለቲካ ትግል ስልት አድርገው ነው የሚንቀሳቀሱ። እስካሁን ድረስ ማንኛውም ሰው ከሌሎች ብሔረሰቦች የተሾመ ስልጣን ያገኘ ሀብት ያገኘ አማራን በመስደቡ፣ አማራን በመንቀፉ፣ አማራ ከስራ በማፈናቀሉ፣ አማራን በማሳደዱ፣ አማራን ክፉ በመናገሩ፣ ለአማራ ክፉ ልብ ክፉ ሀሳብ ስላለው ነው። ስለዚህ እንደ አይዲዮሎጂ ነው። አማራ እንደ ህዝብ ብቻ ሳይሆን እንደ ርዕዮተ ዓለም ነው የሚቆጥሩት። የምትታገለው አካል ነው። የኢትዮጵያ ብሔር ብሔረሰቦች አማራን መታገል አለባቸው። ለምንድን ነው የሚታገሉ? አንድ አገር አይደለም ማለት ነው። አንተ ማንኛውም ሰው እየታገለህ የሚኖር ከሆነ አገር አይደለም ይሄ። ስለዚህ የሆነ ችግር አለ። ለዛ ችግር መፍትሄ መፈለግ አለብህ። ያ ነው ሊያጠፉን ተነስተዋል የምንለው። ምህረት የሌለው ከመጀመሪያው እስካሁን ድረስ አማራ ውክልና እንዳይኖረው፣ ምንም አይነት ተሳትፎ እንዳይኖረው፣ በምንም መልኩ የተዳከመ እንዲሆን የሚያደርጉት ሀብት ስላጣ አይደለም፣ መማር ስላልቻለ አይደለም፣ ወይም ትምህርት የሚቀበል አእምሮ ስለሌለው ወይም የተማሩ ሰዎች ስለሌሉት አይደለም። ማንኛውንም ነገር አማራን ማደሄድ ነው ሆነ ብለው ማለት ነው። ስለዚህ ጠቅላላ ሁኔታውን ወያኔ የሚያደርገውን ጠቅላላ ሁኔታ ስታየው አማራ ላይ ከፍተኛ የህልውና ችግር የሚያደርስ ነው። ስለዚህ ይህንን የህልውና ችግር ለመቀልበስ ነው እንግዲህ የህልውና ትግል እናደርጋለን ማንኛውም ዘዴ ተጠቅመን ብለን እንደ ዳግማዊ የመላው አማራ ህዝብ ድርጅት የተቋቋመ ነው። በጣም አመሰግናለሁ። እንግዲህ ወደ ስብሰባችሁ እንምጣ። ስብሰባችሁ እንግዲህ ይህ ዝግጅት በሚተላለፍበት ጊዜ
ወይ ተካይዶ ሊሆን ይችላል እናልባት ስለ ስብሰባቹ መግለጽ ከቻላችሁ ከዛ በፊት ግን ያማራ ስም ይዘው የሚንቀሳቀሱ ድርጅቶች ብዙ ናቸው አንድነውን የሚሉ አካላት ድምጻቸው ጎልቶ ቢሰማም ነገር ግን ወደ አንድነቱ መምጣት አልቻለም በተበጣጠሰ መልኩ ትግሉ እየተካሄደ ነው እንግዲህ እነዚህ ማይሎች መተው ሐሳባቸው እንዲያካፍሉ እናደርጋለን ይሄ መድረክ ለሁሉም ክፍት ነው የሚችሉትን ወይም ማስተላለፍ የሚፈልጉትን መልእክት ልናስተላልፍላቸው እኛ ፈቃደኞች ነን እነዚህ ኃይሎች እንዴት ተፈጠሩ እንዴትስ እነዚህ ኃይሎች መሰባሰብ አለባቸው እናንተ መላው የዳግማዊ ማያድ ብላችሁ ስትመጡም ሌላ ተቃውሞ ሊያነሱ የሚችሉ አካላት እንደሚኖሩ መጠበቅ አለባችሁና እነዚህ ኃይሎች እንዴት ተፈጠሩ እንዴትስ ወደዚህ ወደ አንድነቱ መምጣት ይችላሉ አቶ ተፈሪ አይ አብዛኞቹ ከኛ ቀደም ብለው ነው የተፈጠሩት ላይክ ሞሬሽን ሰድ የጎንደር መረዳጃ ማህበርን ሰድ ሲቪክ ፖለቲካ ድርጅት አይደለም አይደለም ግን አው አይደለም በዘመከድ የፖለቲካ ድርጅት የለም ዳግማዊ ማን ነው ግን ሌሎች በተለያየ በንቅናቄ ስም ኮንትሪቢዩት የሚያደርጉ ለማራው ድርጅቶች አሉ እነሱንም አንድ ላይ ሆነን ይሄን ያማራ ጉልበት መጠቀም አለበት አማራ በመገደል ላይ ያለው ኢትዮጵያ ውስጥ ያለው ማን ነው አማራው አካባቢ በማለቅ ላይ ያለው ሁላችንንም ይፈልጋል እና ደግሞ ማድ ይሄንን ስለተገነዘበ ነው ስንቋቋም ጀምሮ ኮሚቴ አቋቁመን እያንዳንዱን ኖክ ማን ነው በር አንኳኩተን ለምሳሌኛ አነጋግረናቸው ነበር የተወሰኑትን ዳግማዊ ማህድ እነሱን መጥቶ እንደቀረባቸው የገለጹልን የሉምና ለምሳሌ የሞረሽ ለምሳሌ we expect him to say that ማረግ አለበት ምክንያቱም አንድ ጊዜ ብቻ አይደለም አሁንም በመሄድ ላይ ያለ ነገር ነው ስንቋቋምም all the way እየጠየቅን ነው አሁንም እንጠይቃለን ምክንያቱም ሞረሽ ወሰደው እንዳልከ ኮሚኒቲ የመረዳጃ ማህበር ነው ትልቅ ስራ እየሰራ ነው ለአማራው በጣም ትልቅ ይሄ ፖለቲካ ድርጅት ግን በዚህ ያስፈልጋል ሁሉንም እነዚህ የኮሚኒቲ ኢንስቲትዩሽኖችን በሙሉ ማቀፍ በዙ ከሆነ እና ለአማራው ከሆነ ፍላጎታችን አማራው እንዲያሸንፍ ከሆነ ህልውናውን ማስጠበቅ እንዲችል ከሆነ ሁላችንም መተባበር የግድ ይጠይቃናል እና ዳግማዊ ማህድ ለዚህ ሁኔታ ክፍት ነው አክቲቭሊ እየሰራ ነው ያለው የዚህም የሥራ ውጤት ያስገኛል አሁን ለምሳሌ አዲያን የሚባለው ድርጅት የምንድነው አማራ ዲሞክራሲ አዎ ምንድነው እንትናችን የአንድ ላይ ለመስራት ስምምነት ላይ ደርሷል ጥምረት በሚል አዲያን ማለት አሁን በኤርትራ አው ጭማሉ አገር ቤትም አሉ ኤርትራ ውስጥ ያሉት ወጥተው ቢታገሉ ኤክስፔክት እናረጋለን we hope they will ግን ዋናው ኢትዮጵያ ውስጥ ያለው ነው እና ከነሱ ጋር ለምሳሌ ምለጥሩ ግንኙነት ፈጥረን አሁን በመስማማት አንድ ላይ ተዋደን ለመስራት እየሰራን ነው ግን ጥብረት አርገናል አንዱ ጥሩ ሬሱ ነው ሌላም ድርጅት አለ የመድህን ንቅናቄ የሚል እነሱም ጋር ጥሩ ራፖር አለን እነሱም ብልክ እንደ አድሃን አይነት ሪሌሽንሺፕ እንድኖረን ይፈልጋሉ we are working on it ከኛ ጋር ነው የሚሆኑት ሌላ ማን ያለው ስለ ቤት አማራ ኦነስት ሆነ መናገር አለብን ቤት አማራ ሲጀመር እንግዲህ ወንድሜ ነው የጀመረው እና እሱ ዳግማዊ ማህድን ተቀላቅሎ ሲሰራ ብዙ ከሱ ጋር ሲሩ የነበሩ ናቸው የተቀላቀሉ ግን አሁን በታማራ ብሎ ያለ ከነሱ ጋርኛ ጧት ማታ we're talking to them አንድ ላይ መሆን አለብን ምክንያቱም ማንኛውም ያማራ ልጅ ለብቻው ሆኖ የሚታገልበት ምንም ምክንያት የለም ኦብጀክቲቭ በማለቅ ላይ ያለውን አማራ መታደግ ነው ግባችን አንድ ከሆነ አንድ ላይ ተባብረን መስራት መቻል አለብን እኛ ስለ ስምም ጭንቅ አይኖረንም ስማቸውንም እንደጠበቁ ትግላችን አንድ ላይ መሆኑ ብቻ ነው የምንጠብቀው እንጂ አላለም እኔ ዶሚኔት ላድርገው በኔ ስርና ምን የሚባል ነገርም አይኖርም አሁን ሞሬሽኑ ሰደው የኮሚኒቲ ድርጅት ነው መረዳጃ ለምንደው ስሙን የምትለውጠው አትለውጠውም ያንን ስሙን እንደያዘ ከዳግማዊ ጋር መስራት ይችላል
በዛ መልኩ ነው መታየት ያለበት الناس ይሄ ዳግሞ ማድ ሪሊ እኛ እንዳየነው ስትራክቸሩን ስንሰራ በጣም ትልቅ አማራኮ በጣም ትልቅ ህዝብ ነው በቁጥርም በችሮታም አቅሙም አለው እና ሰፊ ድርጅት ነው ይሄ ድርጅት ይሄን መድረክ ሁላችንም ፓርቲስፔት ልናደርግበት ምን ይችላል ነው አሁን ያሉት የኮሚኒቲ ኢንስቲትዩሽኖች ብቻ ሳይሆኑ ሌሎችንም ምን ፈጥራቸው አሉ አስፈልጊ ነው እና ዳግሞ ማድ በማንም ላይ አላረለም ባስ የለውም ሊኖረው ማይገባም አይችልም ደሞ የኛ እንዳመለካከታለን እኛ ያማራ ልጅን አማራ ነኝ እስካለ ድረስ እንፈልጋለን አማራውም ይፈልጋል ስለዚህ ለአማራው የሚቆም ያማራ ልጅ ሊሰባሰብ ይገባዋል ማለት ነው እና ዳግሞ ማድ ኢዝ ኦፕን የሆነ እንት ነው እና በጣም እዚህ ላይ እየሰራን ያለነው አንድ ግን ቅድም መስካናው ሲያነሳ የነበረውን አንድ ለመጨመር እንፈልገው ነገር አለ የትግራይ ህዝብን በተመለከተ ምን አለ መሰለ ወያኔ ለአለፉት 25 አመታት በኢትዮጵያ ኢኮኖሚ በተናጠል ትግራይን አዘኔሽን እንድትቆም ትልቅ ግንባታ አካሄዷል አሁን ስራቸውን ኮምፕሊት አድርገዋል ሪሊ አድርገዋል የራሳቸው ዲፌንስ አለ ኢትዮጵያ ዲፌንስ እንዳይመስል አሁን ያለው መስራ ቤቶች በአጠቃላይ ትግራይ ውስጥ ሁሉ ነገር አላቸው ሬዲ ናቸው ኢቭን የውጪ ሪሌሽንሺፖች ኤምባሲዎች ምናምን መከፈት ካስፈለገ የሱ ኢንስቲትዩሽን ሁሉ አላቸው እነሱ እዛ መሄድ ከፈለጉ የት ቦታ ሁሉ ጋቨርንመንታቸው እንደሚቀመጥ ሁሉ ሰርተዋል they are ready ለርሻ መሬት ነው የሚያስፈልጋቸው ያማራውን ክፍል ይሁን እንደምታዩ ህዝብ እየጨረሱ የሚታረሱ መሬቶች ወስደዋል እና ይሄንን መስፋፋት ስትመለከተው ወያኔ ወይንም ቲፒኤልኤፍ የሚለው ብቻውን አረጋው ብሎ ደምደም አስቸጋሪ ነው እና የህዝቡን ፓርቲሲፔሽን ይታያል እዛ ላይ አሁን ወልቃይትና ጠለምት እንደዚህ መሳሰሉ ሰፈሮች በማነሱም የወሎን መሬት ሲወስዱ ሰሜን ሸዋን ሲወስዱ ፓርት ኦፍ ጎጃምን ሲወስዱ ምን ማለት መሰለህኩ የትግራይ ህዝብ ቆ ነው የሄደም ይሰፍርበት በወያኔና በቲፒኤልኤፍ ሜምበርሺፕ ብቻ ምትወስነው አይደለም አንዱ እሱ ነው ሌላው ደግሞ ምን አለ መሰለህ ካብራካቸው የወጣ ወያኔ ያማራን ህዝብ እየጨፈጨፈ ነው ሳውዝ የተካሄደውን እንኳን አልሰሙ ምን ማለት ሀባውት ጎንደር ውስጥ የሚጨፈጨፉት ጎረቤታቸው እንደው ወጥቶ ፕሮቴስት እንኳን የሚያደርገው ኳንድ ትግራይ ላይ ማይታል ነው እንደው እንደው ከተወሰነ ደረጃ ውጭ ያሉት በተለይ ድምጻቸውን ያሰሙ ነው ያሉት ነው ውጭ ያሉት እኔ ብዙ ኮንታክት አለኝ ውጭ ያሉት ፕሮቴክት ሲያረጉ ይሄ መንግስት ነው እና ህዝብ አቤቱታ ሊያቀርብ ይችላል ግን እንዲህ አይነት ከመንግስት ጋር ግጭት የትኛው መንግስት ነው ይሄን የሚፈቅደው የአሜሪካ መንግስት ይፈቅዳል እንዴ እያሉ ነው የሚያስረዱኩ ኤክስፕላኔሽን ነው ኢንዲፌንስ ነው እና ሪሊ ይሄኮ የአማራ ህዝብ ተገደለ ተብሎ መታየት ብቻ የለበትም እኮ የሰው ልጅ እየተገደለ ነው እንዴት ትገላላችሁ ብሎ ፕሮቴስት ሲያደርግ እኔ ኤክስፔክት አደርጋለሁ ከትግራይ ህዝብ አላየንም ስለዚህ ይሄው የሚደረገውን ስራ ኮንክሉድ ያደረግነው አንደኛ ኢኮኖሚክ ኢንተረስት አለው ሁለተኛ አገር ቢልድ በማድረግ ላይ ናቸው ኔሽን የራሳቸውን ሶስተኛ ይገላሉ የዚህ ኮንስቲትዩንት ስሙ ምን እንደሆነ ታውቃለህ ፋሺዝም ነው የትግሬ ፋሺዝም ነው ይሄ አዎ የፋሺስት ስራ ነው የሚሰሩት የናዚስት ስራ ነው የሚሰሩት የራሳቸው ህዝብ ኖ ሊል ይገባዋል ሲል ግን አላየው እንደውም በዚህ አጋጣሚ እናንተ ሁሉም ቦታ ስለምትደርሱ እኛ ዊ ቤግ የትግራይ ህዝብ እነዚህን ገዳዮች ኖ ማለት መጀመር አለበት እንጃ ለዛ ምን የህዝብ እኮ ነግበኔ ምን እንደሆነ ታውቃለህ እኔ ወንድም ነግበኔ እኮ አንተ ዛሬ ችግር ሲደርስብህ ካየው እኔ ላይ ስላልደረሰ ዝም ማለት የለብኝም አይ ሃቭ ቱ ካም ኢን ድረስ ኪው ምክንያቱም በሚቀጥለው እኔ ጋር እንዳይደርስ
زي أمريكا كو تلك تمرت كونه مستمرن عند بيتسبب لجوجون تيجي اللوبتال ويم لرانسهم بلا يوسكو بتال لهم عندها هنا تناجر عندها درجة لنا يا تجبر يدرسوا فاميلي فندق أقوامال مدرن فونديشن أقوامال المكتلو فاميلي عندها درس بات يا سو لجوجون دزانه متهيتي على بات إن بجملة يا أمران حزب سيجفتشف يتجبر حزب تنستو كأمرقة وأنو مالتي على بات على رقم إنيان كورموغا أماران كأمارا كورموغا لما تعلت يلك يتسلف يتجبر حزب بمن لا يندونه تقال له يورمو كيز مكنياته وينو سلزي منجست ندوم ترومال سلسلة جبل بلو نوكو مقالة سلف يا رجوت رأي أشوط مني تلك سلف يا رجوتكو آه يورمو مكنياته له يا أمراؤنا ال يا أمراؤنا النكتن جن كونكرود من ترجو الزات جبات شو يتجدل يتجبت جفاه له أمراؤنا سلم دنو بتكلم على نار باتو تفرية تجريز ب كليلة ويتوبيا نسبة بتلية بزي بزي بسرعة كل ما ناونيات أناو مدي نسق على سرعة سبعة ثامت بجاكا واستبرد برام جزي يتجريز ب ما ننتون إنديات أبراها بولو Indi kat ader kau, dom mandi tegrai, kerumah tangga itu nak guru tak? Kuat, lelawan kagat dulu, biar bela tak? Tegrai nuzbe kagat dulu, bet, kuteri bela tak? Alat kat dulu melon, bagri ya cemer, indi kat dulu bagit ader kau. Senar buat cun muru ba muru asal tak? Makar itu ader kau himself, itu mimi ader kau himself, kuat, ya zaga kau, belum nak cun ba muru, at boleh asal bet no. Tegrai es belum nandai nuru ader kau. Bifarum, lelawan itu pias bifarum. ye lerajim amatat kaitopi azb kadam mablu baj akam iyal ye fattaraw sina libonal betegrais belay yam liun ichlar selezi merna da lukana karbu menegagru explanationu really I accept it ndawum alle mle psychologically ye neger yalle ko tatantu alle ko hitler ko yanin otadderun izo single tinish putur adellem ko european nezi reinzer دماغشو طروي على هنا لعلم نوبلي هنا ويرانزر لجازات شوي قبل لما يرونا شو بنوكو اللي ورّت شوي تنسوا بتنشوا تدرّد لكم يا جرمن بقولوا كنا أجاب جوا يتكتلو يكو من مسألة كو هي psychologically للبابليك halo effect على عنده سنو كل تانية دمو بزوهانو information بمعطيهون وينم personally من دونه مترو سب إنك شو يا تجنب بالي هوني خلال weakness هلا إن authority يا كبرالو قلبت يا كبرالو سلذي تكتها وجهه هوني خلالو وسنجري explanationه إن يعني كذي ألف النوم من نايو أيو حزب يموت ليلا وحزب وعمر تعلبت ماسك وعمر لبت we don't care about the explanation منهم من مسألة عند ليلا دمو من هذا المسألة يا أمراؤن يا أمراؤن هلونا لما تفت يتنسوا وياني ما توامت منا من بلان يرجعوا بتككل ما توامت من متي يجي من لهم كالكوليتر جوا دم بيسروت بيسروا بتم بوت أتوقع بابي ميونون تمركتهم كمربس هاوزي اللون أمراؤن نو هي بدم بلان يرجعوا بتم هيدوت revolutionary abiyotawi mindinno mibalo betimirt bet 12ኛ ስታልፈነ ወደ ኮሌጅ ምትገባው ከመረብ ሳውዝ ያለውንኩ ከ10ኛ ክፍል ነው ኮሌጅ ምትገባው እንደተጠመመ ታይዋለ የሚሰጡን schedule የሁለት አመት ትምህርት ማሳጣት ማለት ማይቻል እኮ ነገር ነው ከ10ኛ ኮሌጅ ገባና ከ12ኛ ኮሌጅ ገባ እብድም ያክልዩነት አላቸው ያቺ ሁለት አመት አንደኛ ማቹር አርገህ ጥሩ ማይንድ ኖሮህ ምታድግባት ያቺ ሁለት 11 እና 12ኛ አመት ትልቅ ጎልማሳ ሆኖ አምሮህ የሚቀበልበት ፍላጎትህ የሚሄድበት ዘመን ነው እሱም ቆርጠውታል ከዛም ኦፍ ኮርስ
የአማራ ልጆች ጉብዞች ናቸው ከዛም ወጥተው ታክሲ ዳያረጓሉ አሁን ግን እነሱ ፕላኑ እሱ አይደለም አየ አማራው ወጣቱ በተለይ ይሄንን ጀነሬሽን መምታት ይፈልጋሉ ኤጁኬሽንሊ ሊጎዱት ይፈልጋሉ አምሮ እንዳይኖረው ብሩህ እንዳይሆን ይፈልጋሉ እንዳያድግ ዴቨሎፕመንት እንዳይኖረው ከዛ ያለፈውን ያስሩታል በያለበት ቅስሙ እንዲሰበር ይደበድቡታል ይሄን ሁሉ የተቋቋመው ደግሞ ይገሉታል እና ይሄኮ አንድን ጀነሬሽን እንዳይወለድ ታቆማለ እንዳይማር ታቆማለ ስራ እንዳያገኝ ታዋከዋለ በሁሉም ትነፍከውናኮ አንድ አት ዋን ስቴጅ ፈርዘር የሚሄድ ጀነሬሽን ያቆማል እነሱ ይሄንን ነው በማድረግ ላይ ያሉት እና ይሄንን ኖ ማለት ያለበት ሂማን የሆነው ሰውም ኤክስፔክት ታደርጋለ ሌታ ሎድ አማራ ራሱ እና there is a big big cause ስብሰባው ላይ እናተኩርና ሌሎች ድርጅቶች በዚህ በተበታተነ ሁኔታ ባሉበት እናንተ ምን ያለ የአሁን ያቀዳጁ ስብሰባ ይሳካል እንግዲህ አሁን ለሁሉም የአማራ ድርጅቶች ጥሪ ያቀርባናል እንዲገኛሉ እንዲገኙ እንግዲህ የነሱ ነው እነዚህ እንደተባሉት ማህበራት ናቸው የሲቪክ ድርጅቶች ናቸው ዳግማይ ማህድ የፖለቲካ ድርጅት ነው ስለዚህ ኮምፒቲቲቭ የሆነ ከሌላው ጋራ ተመጣጣኝ የሆነ የፖለቲካ ድርጅት ስለሚያስፈልገው ይሄንን ድርጅት ደግሞ የግድ ሌላው ያማራ ህብረተሰብ ማቀፍ አለበት ስለዚህ እነዚህ አሉ የተባሉት ያማራ የፖለቲካ ድርጅቶች ስለሌሉ ያው እንግዲህ የፖለቲካ ድርጅት አለ ብለን አንጠራም የምንለው ግን ያማራ የሲቪክ ድርጅቶች አሉ እነሱ በዚህ ቦታ ላይ ተገኝተው የራሳቸውን አስተዋጽኦ እንዲያደርጉና ይሄን የፖለቲካ ድርጅት ከፍ ወዳለ ደረጃ ለማድረስ እያንዳንዱ ያማራ የፖለቲካ ድርጅትም ይሁን ያማራ ሊቃንም ይሁን ያማራ ልጆችም ወንዶችም ሴቶችም ተጋብዘዋል በዚህ ላይ የራሳቸውን አስተዋጽኦ እንዲያቀርቡ በፌስቡክ አስተዋውቀናል በኢሜል ልከናል በእናንተም በኢሳት ሬዲዮ ያው አስተዋቂያውን ነግረናል እዚህ ደግሞ በዲሲና በአካባቢው የዲሲ ግብረ ኃይል ተቋቁሞ ፍላየሪን የበተነ ያለበት ሁኔታ አለ ስለዚህ ሁሉንም ዌልካም ነው የሚለው ዳግማዊ ማህድ ማለት ምንድነው አላማው እዚያውን ምስረታ ነው ምስረታውማ ተመስርቷል የተመሰረተ ነው አሁን ቻፕተሮች ነው ያቋቋምን ያለ ነው በየሀገሩ በየስቴቱ እንግዲህ ዲሲ ይሄ 5ኛ 6ኛ ቻፕተር ነው የሚሆነው በአሜሪካን ስቴት በተለያዩ ቦታዎች በካንሳስ በአትላንታ በአሪዞና በቴነሲ በተለያዩ ቦታዎች ቻፕተሮች ተቋቁመዋል ትልቁ ሶርስ ያለው ደግሞ ብዙ ያማራ ልጆች የሚገኙት በዲሲና በአካባቢው ነው ስለዚህ እዚህ የምናቋቁም የድጋፍ ሰጪ ድርጅት ነው የሚሆነው ስለዚህ ማንኛውም ያማራ ልጅ እዚህ ቦታ ቻፕተሩ ነው ይሄን ስብሰባ በላቋርጥና ስብሰባውን ያዘጋጀው ዲሲ የሚገኘው ቻፕተር ነው በቀጣይ ከሁለት ሳምንት በኋላ አውሮፓ ውስጥ እንግዲህ ከተሳካልን በስኬጁል መሰረት አውሮፓ ውስጥ ሌላ ቻፕተር አለ የሆነ ሀገር ሌሎችም አሉ ሌሎች ስቴቶችም አሉ ተመሳሳይ ስብሰባ ይደረጋል ይሄ ፓርቲው ወይንም የዳግመው የማህድ የቻፕተሮች ናቸው በየቦታው ያሉ ቻፕተሮች የሚያዘጋጁት ነው ይሄ ዲሲ አካባቢ ያለ ቻፕተር ያዘጋጀው ስብሰባ ነው ምናልባት ሊጠቅም ይችላል እንደሆነ በስትራክቸራችን ነው ውጭ ያለው እንድትመለከተው ያገር ቤቱም የዛው አይነት ስትራክቸር ነው ያለው በውጭ ያለው የስራ አስፈጻሚ ኮሚቴ ኢንተርናሽናል ስራ አስፈጻሚ ኮሚቴ ያለው እና እኛ ለምሳሌ እሱ አካል ነን ከዛ ሴንትራል ኮሚቴ ያለው የሚቀጥለው ቻፕተሮች ናቸው በየከተማው በየቦታው ያሉ እና ዳይሬክተር ሪሌሽንሺፕ ነው ያለው ይሄ structure እና ቤዙ ይሄን ሊደርሺፕ በደም ዳይሬክትሊ ኮንትሮል ያደርጋል እና at the same time እስካሁን ያሉ ይሄ ፖለቲካ ድርጅቶች ምናልባት መውቀሳ ይሆንና በግልጽነትና በተጠያቂነት ብዙ የሚያጠያይቅ ጃዝ አለ እሱን ሁሉ ሪዞልቭ ለማድረግ ሞክረናል ግልጽ የሆነ ሲስተም እንዲሆንና ኢንተራክቲቭ የሆነ ብዙ አባል የሆነ በሙሉ ምን እንደሚካሄድ እንዲያዩ አርገን ነው ይሄንን ስትራክቸር የፈጠርነው ዳይሬክት አባሉ ዳይሬክት የሆነ ሪሌሽንሺፕ አለው ከሊደርሺፑ ጋር እና ሊደርሺፑም ዳይሬክትሊ ፋንክሽን የሚያደርገው ኦን ዘ ቤዝ ነው
ምክንያቱም ይሄ እኛ እናረጋው አየ ለውስጡ እርዳታ ነው ስለዚህ እያንዳንዱ contributing member leadership post ባይኖርም እኛ እንደ ሊደር ነው ትሪት እናረጋው ስለዚህ የሚያስፈልገውን information በሙሉ ያቃል የሚያዋጣው ገንዘብ ቢኖር መድረሷን ያቃል እና በዚህ አካባቢ ያሉት ነገሮች ጥሩ አርገን ሪዞልቭ ያረግን ይመስላል ብዙ እንግዲህ አሁን ኢትዮጵያ ያለችው መስቀለኛ መንገድ ላይ ናት አሁን በአሁን ሰዓት ያስቸኳይ ጊዜ አዋጅ ታውጇል ምናልባት ነገ ከነገ ወዲያ የሚፈጠረው ነገር አይታወቅም ፍጥነት ብዙ የሚፈጥሙ ነገሮች ያሉ ነው እናንተ ግን ገና ቻፕተር ያቋቋማችሁ ገና ናችሁ አሁን ላለው ወቅታዊ የህዝብ ጥያቄ ወቅታዊ ለአማራ ህዝብ ጥያቄ ምን መልሳላችሁ ወይ ምን የተዘጋጃችሁ በነገር አለ እዚሁ ገና በመደረጀት ላይ ናችሁ ሌሎችም ገና ከናንተ በአሳቢውም በሌላ መልኩም ይለዩ ያማራ ስም ይዘው የሚከሳቀሱ ድርጅቶች አሉ በቀጣይ እነሱንም እንጋብዛለን ምንድነው ወቅቱ ለአማራ ህዝብ ምን ልትነግሩት ነው ገና እየተደረጃችሁ ናችሁ ያ ለነገሩ ስራው ተጀምሯል ሀገር ቤት ይሄ አንድና ሁለት የለው ምናልባትም አሁን ያ ስራ እዚህ አደባባይ ወጥቶ መነገሩ አላስፈላጊ ነው ጊዜው ስላልሆነ ማለት ነው የሰው ልጅ ወይ ምርግዝና ሰው ያረግዛል አንድ ሴት ታረግዛለች 9 ወር ስለዚህ ዳግማዊ ማህድ ሳይመጣ ጀምሮ ስራውን ጀምረው ባ የተጀመረ ነው የቆየ ነው ባንድም በሌላም ፋንክሽን የሚያደርግ ኃይል አለው የራሱ የሆነ ጉልበት አለው እንቅስቃሴው ቀድሞዋል አሁን ክሌም የምንደራረግበት ቦታ ጊዜ አይደለም ስለዚህ ወደፊት እሱ ነገር በአደባባይ የሚወጣበት ጊዜ ሩቅ አይሆንም አሁን ለዛ ድጋፍ ነው የምናደርገውኛ ይሄን ህዝቡን አማራን ምናሰባስበው ቻፕተር የሚመጣው ድጋፍ እንዲያደርጉ ነው ያንን ትግል እንዲደግፉ ነው በገንዘብም በእውቀትም በተለያየ ነገር ፊዚካሊም ይወርዱ የዳግማይ ማህል እንትኖች አሉ መነገር የሌለበት ነገር ነው ስለዚህ ስራው እየተሰራ ነው ለዛ የሚሆን አሁን ድጋፍ ያስፈልጋል ትግሉን የሚደግፉት ደግሞ ማንንም አይደለም ያማራ ልጅ ነው ስለዚህ ድጋፍ እንዲያደርጉ ነው ያደረግን ያለ ነው እንጂ ትግሉ ኦሬዲ መሬት ላይ ወረደ ነው ወደፊት ያው እንግዲህ ጊዜና ሁኔታ የሚያወጣው ጉዳይ ይሆናል ማለት ነው እስካለው ጀምሯል ስብሰባውን መነሻ አድርገን እንግዲህ ስብሰባው ያማራን ህዝብ መሰብሰብ ፈታኝ ሆኖ ነው የቆየው በብዙ ሁኔታ ፈታኝ ሆኖ ነው የቆየው በኢትዮጵያዊነት አጀንዳ ነው የቆየው የራሱን አጀንዳ እንትን ብሎ ሊንቀሳቀስ አልቻለም ለረጅም ጊዜ አባታችን ፕሮፌሰር አስራት የመሰረቱት ድርጅት ያው ሲዳከም ተመልሶ አሁን እየተነሳ ባለበት ሁኔታ አላንሰራራ ያ የሆነበት ምክንያት እንግዲህ ብዙ ምክንያቶች ኖራሉ አንደኛው ግን እኔ እንደ ግል ኦፒኒየንም ሊሆን ይችላል ያማራነት ስሜቱ አልተሰራበትም በዛ ጊዜ በያስባለሁ ያማራነት ስሜቱ ማምጣት አለብን የደረሰበት ያለውን በደል መንገር ብቻ ሳይሆን ታሪኩንም ሌላውም ነገር እኛ በተለያየ ጊዜ ማህበራዊ ሚዲያ ላይ ስናደርገው ይከረም ነው ይቆየ ነው አላለፉት ሁለት አመታት ማንነቱን መገንባት ብሔርተኝነት ልትለው ይችላል ብሔርተኝነቱን ያንን ስሜት ማምጣት ነው አሁን ይሄ ብሔርተኝነት ከተሰራበት በኋላ አገር ላይ አገር ቤትም የውያኔ አገዛዝ ከፍተኛ የሆነ የጦርነት አዋጅ ስላወጀ በህዝቡ ላይ ህዝቡ በተለይ በውጭ የሚኖረው አገር ቤት ያለውን ሁኔታ ለመደገፍ ከፍተኛ የሆነ ተነሳሽነት አለው ልነግር ከምችለው በላይ ከፍተኛ የሆነ ተነሳሽነት አለው መመለስ ሚላክል በፌስቡክም በስልክም ይመጣልንን ሜሴጅ መመለስ ማንችልበት ሁኔታ ላይ ደርሰናል ይሄ ማለት ከፍተኛ ሁኔታ ተነሳሽነት አለው ድርጅታችን ከዚህ በፊት ይሰራ ከነበረው በላይ እጥፍ በሆነ ሁኔታ እየሰራ ነው ያለው በጣም የተደብቀው እንደከረሙ የማይታወቅ በጣም የሚገራርሙ ጎበዝ ልጆች በተለያየ ትምህርት የሰለጠኑ ብዙ ነገር መስራት የሚችሉ አብረውና ያሉት ዳግማዊ ማህድ ውስጥ እኔ ምን ይስማል ስለ ዳግማዊ ማህድና ስለ አማራ ህዝብ የወደፊት እጣ ብለ ብትጠይቀኝ ዳግማዊ ማህድ ውስጥ ለአማራ ተስፋ የሚሆን ድርጅታዊ እንቅስቃሴ እየተሰራ እንዳለ በእውነት እና በግልጽ ልነግር ፈልጋለሁ ምልህ ማመን ነው የሚከብድህ የጊዜው ማጠር ባጭር ጊዜ ከፍተኛ ሩጫ ያደረግን መሆናችን ብቻ አይደለም ምን ያህል የሚሮጡ ፈጣን ሰዎች አሉ ብለህ ስታይ የሚገርም ነው የሚሆነው ስለዚህ አማራው እንግዲህ በአማራነት እየተነሳ ነው ተነሳስቷል እሱን እየሰበሰብን ነው በያገሩ ያለውን የዚህ ስብሰባ አላማም ጅማሮ ነው ከዚህ በኋላ ተስፋፍቶ ይቀጥላል በየቦታው ያማራ ኮሚኒቲዎችን እንደዚህ እየሰበሰብን ስለራሳቸው ጉዳይ እንዲወያዩ አገር ቤት ያለው ሁኔታ እንዲደግፉ ራሳቸውም እንዲደጋግፉ ብዙ ጥቅም ነው የሚያመጣው እንብልህ ፖለቲካዊ ብቻ አይደለም አማራውን እንደ ኮሚኒቲ እርስ በርሱ ማስተሳሰር ብዙ ጥቅም ያመጣል
የቅጥር ሁኔታ የሥራ ሁኔታዎች የንግድ ሁኔታዎች በዚህ በኮሚኒቲው የሚሰሩ ይሆናሉ። እንደ ህዝብ እንደ አማራ እርስ በርሱ ከተሳሰረ ችግር ላይ የሚወድቅ አማራ አይኖርም ማለት ነው። ሌላው ይደርስለታል ማለት ነው። ከፖለቲካውም ያለፈ ነው እኛ የምናደርገው በየዓለማቱ ለምሳሌ አገር ቤት ውስጥ አገር ቤት ችግር ውስጥ ያሉ ሰዎችን የሚረዱ ቻፕተሮች አሉ። እኔ ማቃቸው አሁን ግለሰቦች አሉ፣ ቻፕተሮች አሉ ካሁን ጀምሮ እየረዱ ያሉ ሰዎች። ስለዚህ ለአማራው የፖለቲካ እንቅስቃሴ ብቻ ሳይሆን ያደረግን ያለ ነው መረዳጃ እንደ ኮሚኒቲ ምን እንደጋገፍበት ከፍተኛ መከራ ውስጥ ስለምንገኝ ባሁን ሰዓት በውጭም በውስጥም የጦር አዋጅ የታወጀብን ህዝብ ስለሆን እርስ በርስ ተፈቃቅረን ተሳስረን እንድንኖር የሚያደርግ ሁኔታ ነው እየተፈጠረ ያለው። ያንን እየሰራን ያለ ነው። ያ ስብሰባም የዚህው አካል ነው። ስብሰባው የሚቀጥል ይሆናል። እዚህ ስብሰባ ላይ ብዙ ለረጅም ጊዜ ማስተዋወቂያ ስላልተሰራ ምናልባት የምንፈልገውን ያህል ሊመጣ ላይመጣ ይችላል። እኛ ቁጥሩ ላይ አይደለም። ለመጀመሪያ በአማራ የፖለቲካ ድርጅት ስም ስብሰባ ማድረጋችን ነው እኛ ጎል መጀመራችን ነው። ይጀምራል እንጂ ተጠናክሮ ይቀጥላል ወደፊት ምን ያወራም ይሆነው። የመጨረሻ መልእክት ነው ተላጥ ተፈል የኔ መልእክት ምንድነው? አማራው ትልቅ አደጋ ላይ ነው ያለው እና አማራው ማዳን የሚችለው አማራው ብቻ ነው። ሌላ ሊያድነው የሚችል ኃይል ምንም የለም። ስለዚህ አማራው መደራጀት አለበት። ዳግማዊ ማዕድ አዘ ፖለቲካ ድርጅት ተቋቁሟል፣ በማደግ ላይ ነው። ስለዚህ እኔ ትልቁ መልእክቴ የአማራ ልጆች መሰባሰብ አለባቸው። የተሰባሰቡም በሌላ ድርጅቶች አብረው መስራት የግድ ለመስራት መፈለግ አለባቸው እና እኔ ትልቅ ጥሪ ነው የማደርገው ለአማራ ልጆች በኢትዮጵያዊነት ፍራቻ ያለው የአማራን ድርጅት እንዴት ስተት እንደሆነ እንዲያውት እጠይቃለሁ። ማየት ያለባቸው ምንድን ነው? አማራው በኢትዮጵያ ላይ ምንም አይነት ኔጌቲቭ የሆነ ጥያቄ የለውም። አሁን በጎጠኞች ስለተያዘ አማራው በመገደል ላይ ነው። ይህንን መቋቋም ከቻለ አማራው ኢትዮጵያዊ ነው። የማይሆን ሲቹዌሽን ውስጥ ከተፈጠረ ደግሞ አማራው ድርጅት ሳይኖረው እንዲሁ ዝም ብሎ ገደል መግባት የለበትም። በሁለቱም ኬዝ ቢታይ አማሮች ይህን ነገር እንዲገባቸው ያስፈልጋል። አማራውን ማደራጀትና ህልውናውን ማስጠበቅ ማለት ለኢትዮጵያም ኮንትሪቢዩሽን እንዳለው እንዲያውት ያስፈልጋል። እና ዘ ሴም ታይም ሌሎች በኢትዮጵያዊነት የቆሙ ድርጅቶችም ሆነ አሁን በጎጥ ያሉ አማራነታቸው ማለት የኢትዮጵያዊነት የሚሰማቸው ከአማራው ሳይድ ትልቅ ፓርትነር እንዳላቸው ቢያውቁ በጣም አስፈላጊ። ያ ማንኛውም እንግዲህ ጥያቄ ያላቸው ሰዎች ካሉ የዳግማዊ ማህድ ወይም የአማራ የፖለቲካ ድርጅት መቋቋም ጥያቄ ላላቸው ሰዎች ሁሉ መልስ የምንሰጥበት ጊዜ ነው ያ ቀን ስብሰባው ላይ። ሌሎችም የፖለቲካ ኃይሎች ጥያቄ ካላቸው ለመደራደርም ሀሳቡን የሚያቀርቡበት መድረክ ካዘጋጁ ዳግማዊ ማህድ እንደ አማራውን እኩል እንደ ፖለቲካ ድርጅት እንደሚደራደርና ነጎሼት እንደሚያደርግ ስምምነት ላይ ለመድረስ የሚያስችል ጽኑ የሆነ የፖለቲካ የጀርባ አጥንት ለአማራው እንደሚሆን እንዲያውቁት የዛን ቀን ማብራሪያ ይሰጣል። በየአቅጣጫው በየረድፉ ማለት ነው። በውጭም በሀገር ውስጥም ላላቸው ጥያቄዎች በሙሉ ማቅረብ ይችላሉ። የዳግማዊ ማህድ የስራ አመራር ኮሚቴ እዛ ላይ ስለሚገኝ መልሱን ይሰጣል። ሌላው እንግዲህ በዲሲ አካባቢ ያሉ የዲሲ የአማራ ግብረ ኃይል ይህን ስብሰባ ያዘጋጁትን እያመሰገንኩኝ ሌላ ተጨማሪ ጥያቄና አስተያየት ቢኖራቸው በእነሱ በኩል እንዲደርስ ማድረግ ይቻላል። ስለዚህ እኛ አሰራራችን ሰርክል ስለሆነ በየትኛውም አጋጣሚ ከእያንዳንዱ ቻፕተር አመራሮች ጋር ስለምንናበብ ባይሳካላቸው ሲሆን በስብሰባው ላይ ተገኝተው ጥያቄያቸውና አስተያየታቸውን ቢያቀርቡልን ደስ ይለናል። ካልሆነ በየአካባቢው ባሉ ቻፕተር አመራሮች ሊቀመንበሮች ጥያቄያቸውንም ማቅረብ ይችላሉ። ይህንን ደግሞ ዛሬ እግዚአብሔር ፈቅዶ እሳት ይህንንም ጥሪ ስላደረገልን እሳትንም እያመሰግን ሁሉንም የአማራ ልጆች ደግሞ እንዲገኙ በታላቅ አክብሮትና ትህትና እንጠይቃለን። ለሁሉ ጊዜያችሁ እናመሰግናለን። እሺ ምስጋና ነው።
እንግዲህ በኢሳትን እጅግ በጣም እናመሰግናለን። ለወደፊትም እንግዲህ አንዳንድ ሰዎችን ጋዜጠኞችን አግኝተናል ቀደም በሩ ከፍት እንደሆነ ነግረውናል ደስ ብሎናል በጣም ያው ዞሮ ዞሮ የህዝብ አጀንዳ ስለሆነ ኢሳት ላይ የቀረምን ሐሳባችን እንድናስረዳ ጥያቄም ካለ ከአድማጭም ሆነ ከማንኛውም አካል ለመመለስ ዝግጁ ነን ኢሳትን ያመሰገነን ዲሲና በአካባቢ ያሉ ያማራ ተወላጆች ያማራ ወዳጆችና ያማራ ተቆርቋሪዎች በሰብሰባው ላይ እንዲገኙ ጥሪያችንን አስተላልፋለን አመሰግናለሁ ተመልካቾቻችን ከዳግማዊ ማህድ አማራሮች ከሆኑት እንግዶቻችን ጋር ያደረግነው ቆይታ ይህን ይመስላል ሌሎች በአማራ ስም የተደራጁ እና የተንቀሳቀሱ ያሉ ተቋማትም በዚህ መድረክ ላይ እድሉን አግኝተው ለህዝብ መልእክት እንዲያስተላልፉ የምናደርግ ይሆናል እንግዶቻችንን በድጋሚ አመሰግናለሁ አመሰግናለሁ Thank you.